ሄሎ እንደምን ዋላችሁ? ዛሬ እንዴት አንድን ደንበኛ ጢም መላጨት እንደምንችል አሳያችኋለሁ። እዚህ የምታዩት የኔ አቅራቦቶቼ ናቸው። አሁን እጆቼን እየታጠብኩ ነው። ግሎቭ አድርጌያለሁ። በስዋይፕ ሜትድ መሰረት እጄን ታጥቤያለሁ። ግሎቬን አድርጌያለሁ። ራሴን ለደንበኛው ሄጄ አስተዋውቄያለሁኝ። አሁን ያዘጋጀሁትን ሰፕላዮች ነው ማሳያችሁ። ምን እንደምሰራም ለደንበኛ ኦልሬዲ ገልጬለታለሁ እና አሁን ስራውን ልጀምር ነው። በምሰራበት ጊዜ ማንኛውም ጥሩ ያሉ ነገሮች፣ ሴፍ ያሉ ነገሮች በአካባቢ ካሉ እመለከታለሁ። አሁን እንደምታዩት ፎጣውን እያረጠብኩና የሰውየውን ጺም እያረጠብኩ ነው። ከዛ ይሄ ሳሙናውን አደርጋለሁኝ። ከዛ የጺም መላጫውን ይዝና መላጨት ጀምራለሁ። ጺም መላጫውን መላጨት ከመጀመራችን በፊት እናረጠዋለን በውሃ። ከዛ መላጨት እንጀምራለን ማለት ነው። ከዛ ደግሞ እንደገና በውሃ እናለቀለቀዋለን። ከዛ ደግሞ እንላጨዋለን። እንደዛ እያለን ነው የምንሄደው። በመሀል በመሀል መለቅለቅ አለበት፣ ምክንያቱም ውስጡ ጸጉሮች ስለሚኖሩ መራገፍ አለበት። ግን አሁን መርሳት የሌለባችሁ ነገር ምን ጊዜም ስትላጩ መጀመሪያ በጎን አሁን እንደማደርገው፣ ከዛ ደግሞ አፍንጫ ውስጥ መላጨት ካለባችሁ፣ ከዛ ደግሞ አፉ አካባቢ ነው ቅደም ተከተሉ ማለት ነው። መጀመሪያ በጎን፣ ከዛ አፍንጫው ስር፣ ከዛ ደግሞ ከስር አፉ ላይ። አሁን እንግዲህ እያለቀለኩ ነው እንደምታዩ። ከዛ ደግሞ አደርቃለሁኝ በፎጣ። አሁን እንግዲህ ስራዬን ጨረስኩኝ። ጺም ጨላጭቼ ጨርሻለሁ ማለት ነው። የሰራሁባቸውን እቃዎችን እሰበስባለሁኝ። ላውንደሪ የሚሄደውንም ላውንደሪ የሰራሁበትን ቦታዎችንም አጸዳዳለሁኝ። ከዛ እጄን ጥሬ ግሎቬን አውልቄ እጄን ታጥቤ ጨርሳለሁ ማለት ነው። በጣም አመሰግናለሁ ስለተመጣችሁኝ። ሰላም።